ኢትዮጵያ የህልውና ጦርነት ውስጥ ባለችበት በዚህ ወቅት ሰሞነኛው የጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ አፍሪካ ሀገራት ያደረጓቸው ጉዞዎች ምን አንድምታ አላቸው የሚለው የበርካቶች ጥያቄ ነው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት ጋዜጠኛ ብስራት መለሰና የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ተማሪው አቶ የቻለ ደጉ የጠቅላይ ሚኒስትሩ የአፍሪካ ጉዞ ጎረቤት ሀገራት የሽብር ቡድን ደጋፊ እንዳይሆኑ ለማድረግ የሚሰጠው አስተዋጽኦ ቀላል አይደለም ብለዋል። አሁን በመንግስት ሽብርተኛ ድርጅት የተባሉ ቡድኖችን ሆስት በማድረግ እኮ ሰፊ ድርሻ ነበራቸው። ለምሳሌ ጃልመሮ እኮ ኡጋንዳ ነበረ ረጅም ጊዜ። ምክንያቱም ከኬንያ ጋር ባለን ግንኙነት ምክንያት የትኛውም ከኢትዮጵያ መንግስት ጋር የተጣላ አካል ኬንያ ውስጥ መሸሸግ አይችልም ነበረ። የኢትዮጵያ መንግስት ቀጥ ብሎ ገብቶ ይዞ አንቋንገቱን ይዞ ይወጣ ነበር። ከኢትዮጵያ ስጋትነት አልፎ ከኢትዮጵያ የሴኩሪቲ ስጋትነት አልፎ ለጎረቤት ሀገሮችም የሴኩሪቲ ስጋት መሆኑ ታውቆ እና ይህን ድርጅት በመዋጋት ሂደት ውስጥ ጎረቤቶቻችን እንዲያግዙና እንዲረዱን እና ይሄ ድርጅት ይሄ ታጣቂ ኃይል ከምዕራባውያን የሚያገኘውን የዲፕሎማሲ ድጋፍ በማሳጣት ሂደት ውስጥ ጎረቤቶቻችን ትልቅ ፋይዳ አላቸው፣ ጥቅም አላቸው። ኢትዮጵያ ከሶማሌ ጋር በገጠማት ጦርነት ጎረቤት ሀገራት ጋር መልካም ግንኙነት ያልነበረ በመሆኑ የተገዙ የጦር መሳሪያዎች እንኳን ማስገባት እንዳልተቻለ የሚታወስ ነው። አሁን ኢትዮጵያ ያጋጠማትን ጦርነት ለመፍታት ከጎረቤት ሀገራት ጋር እንድትተባበርና መልካም ግንኙነትንም እንድታስቀጥል የሚያግዝ ጉዞ ነው ብለዋል። በነገራችን ላይ በሶማሌና ኢትዮጵያ ጦርነት ላይ በጎረቤት ሀገራት የደረሰብን ጫና ቀላል አይደለም። ጅቡቲ በወደብ አገልግሎት አልሰጥም ብላ ከልክላን ታንክ በአውሮፕላን ስናስገባ ነበር። በኢትዮጵያ ኢኮኖሚ ታንክ በአውሮፕላን ማስገባት ምን ያክል ኮስቲ እንደሆነና ምን ያክል ከባድ እንደሆነ አስብ። ከሌሎች ጋር ያለን ግንኙነት ምን ላይ የተመሰረተ ነው? አሁን የጂኦግራፊካዊ ጉርብትና ላይ ብቻ አይደለም። ተመሳሳይ አንድ የጋራ ድርጅት በመመስረት ኢንስቲትዩሽን ማህበረሰብ በመመስረት የቆየ ብዙ ዓመትን የቆየ ምናልባትም የኤርትራን እድሜ የሚያክል የቆየ ትስስር ፈጥረናል። ስለዚህ ገና ለገና የኤርትራ መንግስት የኢጋድ አባል አይሆንምና መግባትም አይፈልግምና እና እኛ ደግሞ ከኤርትራ ጋር ግንኙነታችን ማሻሻል አለብንና ከሌሎች በዙሪያችን ካሉ ሀገሮች ጋር መፋታት የለብንም። ይህ የሽብር ቡድን በኢትዮጵያ ብቻ አሸባሪ ተብሎ የሚቀጥል ከሆነ ዘላቂና አጭር የሚባል መፍትሄ አይሰጥም። እናም ታጣቂው አሸባሪ በጎረቤት ሀገራትም የአሸባሪነት ተግባሩ ቅቡል እንዲሆን ማስቻል ሌላው የጉዞ አሻራ ስለመሆኑ አንስተዋል። ይህ በኢትዮጵያ ሕግና መንግስት አሸባሪ የተባለ ድርጅት በጎረቤት ሀገራትም አሸባሪ ተብሎ ሊሰየም ይገባል። ጠቅላይ ሚኒስትሩ አሁን ወደ እነዚህ ሀገራት መሄዳቸው ትህነግን በጎረቤት ሀገራት አሸባሪ ብሎ በማሰየም ሂደት ውስጥ ትልቅ ፋይዳ አለ። የዚህ የመተከል ሁኔታን በመበጥበጥ ረገድ ከፍተኛ አስተዋጽኦ ያላቸው የግብፅና አሁን ከሱዳን ጋር የገባንበት እሰጥ አገባ ነው። ሶ ከጎረቤት ጋር ሰላም መሆን ማለት የውስጥ ሰላምህን ማጠናከር ማለት ነው። ምክንያቱም እነዚህ ሀገራት ሽብርተኞችን የማይታቀፉና የማይዙ የውስጥ ተቋሚዎችን የማይዙ ከሆኑ እነሱን መከላከል ትችላለህ። ከኤርትራ ጋር የተፈጠረው ግንኙነት ኢጋድን ገለል ያደርጋል የሚል የምስራቁ የአፍሪካ ክፍል ሀገራት ስጋት ነው። በዚህም የኢጋድ ሚና የማይቀር መሆኑን ለቀንዱ ሀገራት ለማስረዳት በሌላ ማዕዘን ይፋው የስራ ጉብኝቱ የሚሰጠው ጥቅም ስለመሆኑ የፖለቲካ ሳይንስና የሚዲያ ባለሙያዎቹ አብራርተዋል። አሁን ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከፍተኛ ቁርኝት ፈጥረዋል። ከማን ጋር? ከኤርትራ ጋር። ከኤርትራ ጋር የፈጠሩት ቁርኝት ከኤርትራ ጋር ቁርኝት ለመፍጠር የሄዱበት ርቀት ለምሳሌ የሄዱበት ርቀት ሳንክሽን እስከ ማስነሳት የዘለቀ ጠቅላይ ሚኒስትሩ ወደ እነዚህ ሀገራት መሄዳቸው ኤርትራን በማግኘት ሂደት ውስጥ ያጧቸውን ወዳጆች ሊያስገኛቸው ይችላል። እንደሚያስገኛቸውም እርግጠኛ ነኝ። ስለዚህ መሄዳቸው ትልቅ እንድምታ አለው። ኢጋድ ከጠፋበት እንዲነሳ ያደርገዋል። ከኤርትራ ጋር ብቻ አይደለም፣ ከሶማሌ ጋር የፈጠርነው ግንኙነት እኮ ከኬንያ ጋር አንደኛውም አኳረፈን የሚባለው እሱ ጉዳይ ነው። ምክንያቱም እኛ ጁባላንድ ላይ ኢንትረስት አለን፣ እንደገና ሶማሌላንድ ላይ የኢኮኖሚ ኢንተረስታችንን እኮ ሶማሌላንድ ላይ እያራመድን ነው። 19% ወደብ ድርሻ እዛ ሀገር ላይ አለን። በሶማሌ ፖለቲካ ውስጥ ሰፊ ሮል የምንጫወት ሀገር ነን። በደቡብ ሱዳን ውስጥ ያለ ሮል በጣም ትልቅ ነው። ስለዚህ በዲፕሎማሲ ከሁሉም ጥቅምህን የሁሉም ወዳጅ ሀገር ሆኖ መገኘት ነው ትልቁ በልጠት።